ሰበር እጅግ አስቸኳይ መረጃ። ብፁዕ አቡነ አብርሃም የቅዱስ ፓትርያርክ ዋና ስራ አስኪያጅና የሰሜን ጎጃም ሀገረ ስብከት አስተዳዳሪ ብፁዕ አቡነ አብርሃም ከስልጣናቸው ተወግዘዋል። ለዘመናት ሲፈራ የነበረውም ተግባር በቤተ ክህነቱ ላይ ተፈጽሟል። የቤተ ክህነቱ የበላይ አባቶችና የመንግስት አካላትም ለስብሰባ 4 ኪሎ መግባታቸውም ተገልጿል። በዚህ ስብሰባም አቡነ አብርሃም አለመገኘታቸውም ተገልጿል። ታዲያ አቡነ አብርሃም ከስልጣን የወረዱበት ምክንያት ምን ይሆን? እንዲሁም ከስብሰባ የታገዱበት እውነታስ ምንድን ነው የሚለውን እኛም በመረጃችን አካተን ይዘንላችኋል፣ የምታረምቱ ይሆናል። ሌላኛው መረጃችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአስቸኳይ ጊዜ አዋጅ አወጣች። ከሰሞኑ በኢትዮጵያ ኦርቶዶክስ ቤተክርስቲያን እየሆኑ ባሉት ጉዳዮች ላይም ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክም አስቸኳይ መግለጫም ሰጥተዋል። መግለጫው ምን ይሆን የሚለውን እንዲሁ አካተንላችኋል፣ ታደምጡታላችሁ። በሌላኛው መረጃችን የፖለቲካ ፓርቲዎች የገዢው መንግስት ለያዥ ለገናዥ አስቸጋሪ ሆኗል፣ የኢትዮጵያ የጸጥታ ሁኔታ ከድጥ ወደ ማጡ ገብቷል ሲሉም እጅግ አስደንጋጭና ሊደመጥ የሚገባ መልእክትም አጋርተዋል። አስቀድመን ወደ ያዝንላችሁ መረጃችን ስናልፍ ብፁዕ አቡነ አብርሃም የቅዱስ ፓትርያርክ ዋና ስራ አስኪያጅ እናም የሰሜን ጎጃም ሀገረ ስብከት አስተዳዳሪ ብፁዕ አቡነ አብርሃም ከስልጣናቸው ተወግዘዋል። ለዘመናት ሲፈራ የነበረው ተግባርም በቤተ ክህነቱ ላይ እየተፈጸመም ይገኛል። የቤተ ክህነቱ የበላይ አባቶችና የመንግስት አካላትም ስብሰባ መቀመጣቸው እየተገለጸም ይገኛል። ቤተ ክርስቲያን በዚህ ጊዜ የመከራ ዳፋ እንድትቀበል ከሚያደርጓት መካከልም በሲመት ወይንም በከፍተኛ ስልጣን ላይ የሚገኙ ከሊቀነ ጳጳስ ጀምሮ ያሉ አባቶቻችንም ናቸው። የቤተ ክርስቲያን ምሳሌ ከሆኑት መካከል አንደኛው የኖ መርከብ ነው። የኖ መርከብ የሚንሳፍፈውም በውሃ ላይ ነው። በራእይ ዮሐንስ ትርጓሜ ባህር የተሰኘችው ይህችም ዓለም ናት። በክርስቶስ የተዋጀች ሐዋርያ መሰረትን የታነጸች ቤተ ክርስቲያን ምድር ላይ ከመሰራቷ ባሻገር በውሃ ያለች ሐመርም በአራቱም አዝማራት መካከል ወጀብና ንፋሳት እንደሚያማታት ይችን ቤተ ክርስቲያን ደግሞ ከአራቱም ማዕዘን ከተለያዩ ቦታዎች ላይ ንፋስና ወጀቦች ከማዕበልና ዋይታም እያማታትም ይገኛል። ከሁሉም የከፋው ደግሞ ከተለያዩ አቅጣጫ የሚመጡት ጉዳት ሳይሆን ከውስጥ ሆነው እርሷን ለማስጨነቅ የሚጣጣሩም ናቸው። መርከብ በሚመጣ ወጀብና ንፋስ ወደ ውሃ አይጠልቅም፣ ከቶም አይሰጥምም። የሚሰጥመው ውሃ ወደ መርከቢቱ ከገባም ብቻ ነው። ታዲያ ይህ ክስተትም በቅድስት ቤተ ክርስቲያኗ ውስጧን የሚያውቁ ከማወቅ ባሻገርም ካህናት፣ መነኩሳት፣ አልፎም ጳጳሳት፣ ሊቀነ ጳጳሳት ሆነው ቤተ ክህነቱ ቅድስት ቤተ ክርስቲያን ወስና አሳልፋ ከፍ አድርጋ ብትሰጣቸውም መርከቢቷ ላይ ከውስጧ ሆነው ውሃ እየደፉ መርከቢቷን ለማስጠም የሚጣጣሩ እንቅልፍ የማይተኙም ተበራክተዋል። ጥር 2014 ዓ.ም ላይም አሮ በዓለ ወልድ ላይም በነሳውሪዎስ የተጀመረው ቤተ ክርስቲያን የመናድ እንቅስቃሴ ጊዜን ጊዜ ወልዶ የራሳቸውን ግብረ አበሮች እያሰፉ እንደሆነ አሁን ላይ ደግሞ ሩፋኤልም ተጨምሮ ቤተ ክርስቲያናን ለመናድና ለማጥፋትም ተነስተዋል። በጥር 14 ጊዜ ከፊት የነበረው 3 ሲሆኑ ከነዚህ መካከልም ሳውሪዎስ፣ አውስጣቲዎስ እና ዜና ማርቆስ በአብይነት የሚጠቀሳሉ። በዚህ እንቅስቃሴ ውስጥ ታዲያ ሩፋኤል የተለያዩ ስራዎችን ይሰራ እንደነበርም ይታወሳል። ከጊዜያት በኋላም 12 ወራትን በማስቆጠር በድጋሚ ፈተናውና ውጊያውን ከውስጥ ሳይሆን ከውጭ መሆን አለበት በሚል ሴራ ይመስል እነሆ ፓትርያርኩን ለማውረድ ጠቅላይ ስራ አስኪያጁን ብፁዕ አቡነ አብርሃምን፣ ከስራ ለማሸሽ ብፁዕ አቡነ ጴጥሮስን ከስፍራው እንዳይገኙ ለማድረግ ቀንከሌት እየታተሩም ይገኛሉ። በትላንትናው ዕለትም በደረሰን ሰበር መረጃ 7ኛ ፓትርያርክ ኦሮሞ ይሆናል የሚል እንቅስቃሴም ሩፋኤል ሴራቸው እቅዳቸው ሙሉ በሙሉ ዝርግፍ አድርገው አስደምጠውናል። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቀነ ጳጳስ ዘኢትዮጵያ ሊቀ ጳጳስ ዘአክሱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 6ኛ ፓትርያርክ ሆነው 2005 ዓ.ም የካቲት 14 በዓለ ሲመታቸው እንደተከበረ የምናስታውሰውም ክስተት ነው። ባሳለፍነው ወር የቅዱስነታቸው 11 ዓመት በዓለ ሲመት ሲከበርም እንደነበርም ይታወሳል። በዚህ ሁሉ ሂደት ውስጥም እኛንን 7ኛ ፓትርያርክ የምንሆነው ኦሮሞ 7ኛ ፓትርያርክ ሆኖ ይነሳል፣ እንግዲያው 7ኛ ፓትርያርክ ሆኖ እንዲነሳ ከሻታችሁና ከኔ ጋር ትግል ውስጥ ፓትርያርክ ሆኖ እንዲነሳ ከሻታችሁም ናና ከኔ ጋር ትግል ውስጥ ሆነ ጩኸትህን አሰማ ሲልም ሩፋኤል ለምእመኖቹም ጥሪም አቅርቧል። ቤተ ክርስቲያን በታሪክ ውስጥ ብዙ ነገር ያሳለፈች ቢሆንም በዚህ ሰዓት ግን እንዲያለ ፈተና ተመልክተን አናውቅም ብንል ማጋነንም አይሆንም። ምክንያቱ ደግሞ ፊት ለፊት የተጀመረው አደገኛ እንቅስቃሴ ቤተ ክርስቲያን በታሪኳም ማቅ አስለብሷት፣ ቤተ ክርስቲያን በታሪኳ ጥቁር አስለብሷት ያስነባት ምእመኖቿ ይበልጡንም በሻሸመኔ ከ50 በላይ ሰማዕትነት የተቀበሉባት ከአባቶች ጀምሮም ብዙዎቹ ዋጋ የከፈሉባት በዚህ ሁሉ እንቅስቃሴ ውስጥ ታዲያ ዳፋውን አንድ በአንድ እያለ ከውስጡ ነው ፓትርያርኩን ለማውረድ ጠቅላይ ስራ አስኪያጁን
ማራ ከፍተኛ ስራ የሚሰራበት ድርጊት ሆኖም ተነስተዋል። ቅዱስነታቸው ፓትርያርክ ብፁዕ ቅዱስ አቡነ ማቲያስ ቤተክርስቲያን ሃይማኖታችን የደም ስራችን ናት። የደም ስር ከተበጠሰ ሰውነት የለም። የደም ስር ከተበጠሰ እስትንፋስ የለም። እኛም ሃይማኖታችን የደም ስራችን ናት ማለታቸውም ይታወሳል። ብፁዕ ጠቅላይ ስራ አስኪያጅ በባህር ዳርና የሰሜን ጉጃም ሊቀነ ጳጳስ ብፁዕ አቡነ አብርሃም እኔ የምኖረውና የምሞተው የማከብራት በቤተ ክርስቲያን ለሚመጣ እያንዳንዱ ነገር ዋጋ ለመክፈል ዝግጁ ነኝ ብሎ መነሳቱ ይታወሳል። ብፁዕ አቡነ ጴጥሮስ ዶክተር የቅዱስ ሲኖዶስ ዋና ጻፊ በቤተ ክርስቲያንም እስከ መጨረሻ ሁኔታ ድረስ ሲታመኑላት እንደነበረም የምናስታውሰው ቅስፈትም ነው። ቀድሞ በወጣው መረጃ መሰረትም በተደጋጋሚነት ለእናንተ እንዳደረስ ነው የቅዱስ አቡነ ማቲያስ ፓትርያርክን ጨምሮ ጻፊውን አውርደን የራሳችንን ፓትርያርክ እንሾማለን የምትሉ አካላትም ካላችሁበት ቅዠት እንድትነቁ እናም ሃይማኖት የደም ስራችን መሆኗን ልትገነዘቡ ይገባል ሲሉም መልእክታቸውን ማስተላለፋቸውን ተመልክተናል። አስከትለን ወደ ያዝንላችሁ መረጃችን ስናልፍ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያስቸኳይ ጊዜ አዋጅ ማስተላለፏ ተሰምቷል። ከሰሞኑ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እየሆነ ባለው ጉዳዮች ላይም ብፁዕ ወቅዱስ ቀዳማዊ ፓትርያርክ አቡነ ማቲያስም አስቸኳይ መግለጫንም ሰጥተዋል። በመግለጫቸው እንዳሉትም ከሆነ ቅዱስ ፓትርያርክ በደቡብ አፍሪካ ከኢትዮጵያ አምባሳደር ጋር በፕሪቶሪያ ተገናኝተው መወያየታቸውም ተገልጿል። ብፁዕ ቅዱስ አቡነ ማቲያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወጨጌ ዘመንበረ ተክለ ሃይማኖት በደቡብ አፍሪካ የኢትዮጵያ አምባሳደር ከሆኑት አምባሳደር ዶክተር ሙክታር ከድር ጋር ፕሪቶሪያ በሚገኘው የኢትዮጵያ ኤምባሲም ተገናኝተውም ተወያይቷል። በውይይቱ ወቅትም ብፁዕ አቡነ ፊሊጶስ የቅድስት ስላሴ መንፈሳዊ ዩኒቨርሲቲ ፕሬዚዳንት የደቡብ ኦሞና አሪዞኖችም ሊቀነ ጳጳስ ብፁዕ አቡነ ጢሞቴዎስ የዳውሮ ኮንታ ሀገረ ስብከት ህርያቆስ ብፁዕ አቡነ ህርያቆስ የከምባታና ሀላባ ሀዲያ ስልጤ ደቡብና ደቡብ ምዕራብ አፍሪካ ሀገረ ስብከት ሊቀነ ጳጳስ የጠቅላይ ቤተ ክህነቱ የመምሪያ ኃላፊዎችም ተገኝተውም በስፍራው ውይይት ማድረጋቸውም ተገልጿል። በስተመጨረሻ ወደ ያዝንላችሁ መረጃችን ስናልፍ አሁንም ቢሆን ለያዥ እናም ለገናዥ አስቸጋሪው ነው የመንግስት አቋም ነው በማለት መራራ ጉዲና መግለጫ መስጠታቸውን ተመልክተናል። ፕሮፌሰር መራራ ጉዲና ብሔራዊ እርቅና ብሔራዊ መግባባት የሚባለው እኮ ከኢህአዴግ መጀመሪያ አመት ጀምሮ እስከ 30 አመት ስንጠይቀው ቆይተናል። አሁንም ቢሆን መልክ አሊዝ እያለ ያስቸገረው ለያዥ ለገናዥ አስቸጋሪው ነው የመንግስት አቋም ነው። ስልጣንን ሞኖፖሊ መያዝ ከንጉስ ጀምሮ እንደ ባህልም ተይዟል። አሁንም ቀጥሏል። የኢትዮጵያ መሪዎች ከዛም አልወጡም። ውጤቱ ደግሞ የታወቀ ነው። ደርግ ወጣቶችን ጨፍልቆ ነው የሄደው። ኢህአዴግም ለ27 ዓመታት ሀገሪቱን ቀላል ያልሆነ ቀውስ ውስጥም ከቷት ነው ጡረታ የሚወጣው። ብልጽግናም በባሰ መንገድ ይህንኑ ሁኔታም እየተከተለ ነው። የኢትዮጵያ ጸጥታ ሁኔታ ከድጡ ወደ ማጡ ተብሎ የሚገለጽበት ደረጃ ላይ ነው። መፍትሄውም ቁጭ ብሎ መወያየት ነው። ኢትዮጵያና ህዝቦቿን ከመገዳደል ፖለቲካ ወደ መደራደር ፖለቲካ ማምጣትም እጅግ በጣም አስፈላጊ ነው በማለትም መራራ ጉዲና በሀገራችን ላይ ያለውን የፖለቲካ ሂደትና የሰላም አለመረጋጋቱን አስመልክቶ ምላሽ የሰጡ ሲሆን በየጊዜውም የንጹሃን ህይወት በግፍ እየተቀጠፈ ነው። ከቦታ ቦታ ተንቀሳቅሶ መስራትም የሞት ጊዜን እንደማፍጠን ሆኖ ይስተዋላል። መፍትሄ እንዲመጣ ምን እየሰራችሁ ነው የሚል ጥያቄም ቀርቦላቸውም ፕሮፌሰር መራራ ጉዲና በመላሻቸውም ለ30 ሚሊዮን ለ6 ዓመታት በዲሞክራሲ የሚደረግ ለውጥ በተለይ ዲሞክራሲያዊ ምህዳርን እንዲያሰፉ ደጋግመን ስንጠይቅም ነበር። አሁንም ያን መጠየቅ ቀጥለናል። ሜዳው ምህዳሩ ግን በተቃራኒው እየጠበበ አስቸጋሪ ሁኔታዎች በሀገሪቷ ላይ እየተንሰራፉ የመጡበት ሁኔታም ነው ያለው። ምህዳሩ ካልሰፋ ለዲሞክራሲ የሚደረግ ትግል መልክ ካልያዘ ወጣቱ ወደ ጫካ እየተገፋ የትም አይደርስም። ከኦነግ ቀጥሎ ከፍተኛ ጫና ያለበት የኛ ፓርቲ ነው። ለምሳሌ የዛሬ 4 ዓመት ከ200 በላይ ቢሮዎች ነበሩን። አሁን ላይ ያሉን 3 ብቻ ናቸው። አባሎቻችን ግድያና እስራት ይፈጸምባቸዋል። ለምሳሌ የምስራቅ ወለጋ የቢሮ ኃላፊ ከተወሰደ የት እንደገባም አላወቅንም። ይህም 2 ዓመትም ሊሆነው ነው። የምስራቅ ሸዋ የማዕከላዊ ኮሚቴ አባላችን ለዚያውም የዩኒቨርሲቲ የህግ መምህርም ታስሯል። አምቦ 4 ወጣቶች ታስረው 2 ሳምንት ሆኗቸዋል። ብልሹ አሰራርና ሙስናን በተመለከተ ኢትዮጵያ በምን ደረጃ ላይ ትገኛለች በሚለው ዙሪያም በኢትዮጵያ ታሪክ የተለየ የከፋ የሙስና ደረጃ ነው ያለው። መንግስትና ተቋማት የአንድ ቡድን ጉዳይ አስፈጻሚ ሆነው ሲዋቀሩ እንደ አይነት ሁነቶችም ይፈጠራሉ።
አሁንም መንግስት ተጠያቂነት ባለው መንገድ እንደገና ካልተዋቀረ በስተቀር ከዚህ በሽታ የምንወጣበት መንገድ ያለም አይመስለኝም። ዜጎች እጅግ አስቸጋሪ ፈታኝ ሁኔታ ላይ እንደርሷል። መንግስት አስፈላጊ እርምጃ እንዲወስድም በተደጋጋሚም ጠይቀናል። መንግስት ግን ጆሮ ያለው አይመስልም። ችግሩ ግን እጅግ በጣም ፈታኝም ነው። በአሁን ሰዓት ያለው የፖለቲካ ምህዳርን ለማግኘት የመገዳደል ፖለቲካ እንዲቆም እየጠየቅን ነው። ምርጫ ከዚህ በኋላ የሚመጣም ነው። ለነጻነት ፍትሃዊ ምርጫ አስቸኳይ የሆነ ሁኔታ ኢትዮጵያ ውስጥም የለም። ትልልቆቹ አማራና ኦሮሞ ክልሎች ጦርነት ውስጥ ናቸው። በዚህ ሁኔታ ምን አይነት ምርጫ እንደሚካሄድ የምናየው ነው። መደራጀቱን ቀጥለናል በማለትም ፕሮፌሰር መራራ ጉዲና ለተጠየቁት ጥያቄም በዚህ መልኩ ምላሽን መስጠታቸውን ተመልክተናል። እንዲሁም ደግሞ በንግግራቸው በዚህኛው ዙር ምንም አይነት ምርጫ ሊካሄድ እንደማይገባና ምርጫ ሊካሄድባቸው የሚገቡ ሰፊውን ስፍራ የያዙት የአማራ ክልል እንዲሁም የኦሮሞ ክልል ከፍተኛ የሆነ ረብሻ ላይ መገኘታቸውን በዚህ አማካኝነትም ምን አይነት ምርጫ ሊደረግ እንደሚችል የምናየው ይሆናል በማለትም ምላሽንም ሰጥቷል። በተጨማሪም አሁንም ቢሆን ለያዥና ለገናዥ አስቸጋሪ ሆነው የገዢው መንግስት ወይንም ደግሞ የብልጽግና መንግስት መሆኑን ከድጡም ወደ ማጡ እያመራን እንደሆነም የሚገልጽ መልእክት ማስተላለፋቸውንም ተመልክተናል። ውድ አድማጭ ተመልካቾቻችን ለሰዓቱ ያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃ እስከምንገናኝ መልካም ቆይታ።